ደረጃውን የጠበቀ የመኪና የእግረኛና የብስክሌት መንገድ፣ የመኪና ማቆሚያ ቦታዎች፣ የታክሲና አውቶቡስ መጫኛና ማወረጃዎች፣ የህዝብ መናፈሻዎች፣ አረንጓዴ ስፍራዎች፣ ፋውንቴኖች፣ የህዝብ መጸዳጃ ስፍራዎች እንዲሁም የቀለምና የመብራት የልማት ስራዎች የተከናወኑበት የቦሌ መንገድ ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስፍራው ተገኝተው ባስተላለፉት መልእክት የቦሌ ኮሪደር እስካሁን ተሰርተው ለአገልግሎት ክፍት ከተደረጉ ኮሪደሮች ዘመናዊ መሰረተ ልማቶች የተሟሉለት መሆኑን ገልጸዋል። የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን ዎክዌይ ባይክ ውስጥ ደምሮ ከ10 ኪሎ ሜትር ማያንስ ነው። ከዚያ በተጨማሪ ስማርት ላይት ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት ዎክዌይ እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያ ነው። ግራናይት ነው የተጠቀምነው። ለብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው ወቆ የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ ሚኒመም የዳውንታውን ስታንዳርዳችን ነው። ጠቅላይ ሚኒስትሩ አሁን ያለው የቦሌ መንገድ በቀጣይ በኢትዮጵያ ለሚሰሩ ከተማን የማስዋብና ለነዋሪዎች ምቹ የማድረግ ተግባር መነሻ ነውም ብለዋል። አብዛኛውን የመንግስት ቤት ታቹን አፍርሰን ቢዝነስ ኢንቫይሮንመንት ተጠናለ። አብዛኛው ፎቆች የቢዝነስ ቦታ ሆኗል፣ ወቆይ ሆኗል፣ ጸርቷል፣ አምሯል። ጥሩ ስራ ነው። ግን በኢትዮጵያ የዳውንታውን ስታንዳርድ ቦሌ ዝቅተኛውን ቦታ ነው የሚይዘው። እንደዚህ ህንጻ በህንጻ የሆነ ዳውንታውን ሳይሆን የምንፈልገው እኛ ህንጻ ግሪን፣ ህንጻ ግሪን በሆነ መንገድ ነው ወደፊት የሚታሰበው። በክልሎች የሚሰራው በዛ መንገድ ነው። ነገር ግን ይህንን ማፍረስ አሁን ያለን አቅም ስለማይፈቅድ ቢያንስ ለነዋሪዎች ምቹ እንዲሆን፣ ኢትዮጵያን ለሚወዱ ሰዎች ምቹ እንዲሆን ተደርጎ ተሰርቷል። ያው ጥቂት ሀገራት የማየት እድል ገጥሞናል። እንደሚታወቀው አያሳፍርም። በኮሪደር ልማቱ የተከናወኑ የልማት ስራዎች መንግስት ለመስራት ያሰበውን ለህዝቡ ለማሳየት የሞከረበት ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ መድረስ ካለባት ቦታ አንጻር ይህ ጅምር መሆኑን ገልጸዋል። መርካት ሰራም ብሎ መኩራት እንዳያጋጥም ነው ዋናው መልእክቴ። ይህ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገናነን ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን ህልማችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ተኳሊቲ አንጻር ጥሩ ስራ ነው። ግን ይበልጥ እያሻሻል እያሳመር የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚህ ቢታይ ጥሩ ነው። ጠቅላይ ሚኒስትሩ ከተማን በዘመናዊ መሰረተ ልማቶች የመገንባት ስራው የህዝቡ የመልማት ፍላጎት የታየበት መሆኑን ገልጸው የኮሪደር ልማት ስራው በሌሎች የኢትዮጵያ ከተሞችም መተግበሩን ይቀጥላል ብለዋል። የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል። ዋናው ነገር ማተኮር ያለብን ይሄ ስራ ለእኛ አልተሰራም፣ ይሄ ስራ የተሰራው ለልጆቻችን ነው። እነሱ ደግሞ የገባቸው ናቸው እና ጥቂት ጊዜ መጋጨት ይኖራል። ፋም ሊመታ ይችላል፣ ሰው ሊቀላቀል ይችላል። ግን እንሰለጥናለን፣ እንደዚህ አንቀርምና ለስራው ማደናቀፊያ ምክንያት መሆን የለበት። አሉ የሚታዩ ምልክቶች። እየተማርን እየሰለጠን እየቀጣን እያስተካከል መስመር ይይዛል እና ተስፋ የሚያስቆርጥ አይደለም። አልፎ አልፎ አያለው እኔም ግን ግድ የለም ሰልጠን ብለን እንጠብቀዋለን የሚል ተስፋ አለኝ።